<applause> بسم الله الرحمن الرحيم والحمد لله رب العالمين وصلى الله على سيدنا محمد وعلى اله وصحبه اجمعين اما بعد ودنا كاشو تملكاتكم እንግዲህ ረመዳኑ እንዴት ነው ዒባዳው እንዴት ነው እየበረታችሁ እየጠነከራችሁ እንደሆነ ተስፋ አደርጋለሁኝ እንግዲህ ሁላችሁም በዱዋችሁ አትርሱን እንሻአላ አላ ስብን በዚህ በረመዳን እንደው ከሌለተል ቀድሩም ከቁርአኑም ከዚክሩም ከሰላቱም ከሁሉም ዒባዳዎች ምንቋደስ የምናገኝ ሰዎች አላህ አድርገን በዚህ በረመዳን ከስረው ከሚወጡ ሰዎች አላህ ይጠብቀን እያልኩኝ ይሄ የተለመደው ፕሮግራማችን የውሙ ክፍ ረመዳን በረመዳን ውሎህ ምን ይመስላል የሚለው ፕሮግራማችንን ዛሬም እንደተለመደው ከሀዲሰል ቁጽ መልእክት ይላችሁ ወደ እናንተ መጥቻለሁኝ እንሻላ አብረ እንከታተለዋለን ዛሬ ኩራት የኩራት ክፋቱ የኩራት የሚያስከትለው አደጋና መዘዙ በዚች ባጭሩ ደቂቃዎች ለማየት እንሞክራለን عن ابي هريره رضي الله عنه آه قال قال رسول الله صلى الله عليه وسلم قال الله تعالى قال الله عز وجل الكبرياء ردائي والعزمة إزاري فمن نازعني واحدا منهما قذفته في النار لل الكبرياء كرات مبالونجر نجر ردائي الله سبحانه وتعالى كتاين نوال እንደ ኩታ መሰለው ኩታ ማለት እንደ ጋቢ ከላይ የሚለበስ እንደ ሻል ነገር ማለት ነው ወላ አዘመቱ ልቅና የበላይነት ታላቅነት ደግሞ ኢዛሪ የኔ ሽርጤናት በማለት እንደ ሽርጥ መሰለው አላ ስብን ታላ ይሄ ከላይ ምለብሰው ና ከታች ምለብሰው የኔ የኩራትና ልዕልና የበላይነት የሚባለውን ነገሮችን ፈመን ናዛአኒ እኔን ሊያስወልቀኝ ከኔጋ ግብግብ የሚፈጥር የሆነ ሰው ዋሒደን ሚንሁማ ከነሱ አንዱንም ቢሆን ወይ ኩራቱን ወይም ደሞ አዘማውን ወይም የበላይነቱን ማለት ነው ነው የሚገባው እኮራለሁኝ የበላይ የሆናለሁኝ የሚል አካል ካለ ከኔ ላይ ያለው ነገር ለማስወልቅ ግብግብ እፈጥሯል ማለት ነው ቀዘፍ ትሁፍ ይናራ አለ ወደ እከተዋለሁኝ በማለት አላህ ይናገራል ወሩየ በአልፋዚን ሙክተለፋ ሚንሃ አዘብቱሁ የሚልም አለ ቀዘፍቱሁ በሚለው እቀጠዋለሁ በእሳት የሚልም አለ እነዚህም ደሞ ሌላ ቦታ ላይ ቀሰምቱሁ ይላል ሰባብሮአልሁን ብሎ አላህ የተናገረበትም አለ በሌላም ቦታ ላይ አልቀይትሁ فی جہنم በجہنም ውስጥ እነክረዋለሁ ኦረጉራለሁን ብሎም የተናገረበትም አለ በሌላ ቦታ ላይ አደخلቱሁ ጀሃነም ጀሃነም አስገብቻለሁኝ ወይ ማስገባው ብሎ يتنا جربت مال بل لا بطالين دمو القيت هو في النار بس عطس تلو على هني ملهم على زوره هول الملك تاجو عن دينتنا أصله في صحيح مسلم يا حديثه مسلم لي تزكبنا وأخرجه الإمام أحمد وأبو داود وابن ماجح وابن حبان في صحيحه وغيرهما وصححه الألباني شيخ الألباني حديثه صحيح بلو اه تكلم يا مهون أرجعك تقول لنا إن هي حديث ኩራት ኩራት ሰማይ ላይ የተፈጠረ የተፈጸመ የመጀመሪያ ትልቅ ወንጀል ኩራት ይላሉ የመጀመሪያው ኢብሊስ ከአደምና ከሐዋ ጋር ጀነት ውስጥ በነበሩበት ሰዓት ላይ እዛ ቦታ ላይ ኢብሊስ አደምና ሐዋን ምን ብሎ ነበረ ያው እነሱ በጣም ከባድ የሆነ ክሰት ፈጥሮባቸው ነበር በዚህ አጋጣሚ ግን የኢብሊስና የአደምና የሐዋ ክስተት ወይም ጠላትነት የተጀመረው ጀነት ገብቶ አይደለም ገና ይላሉ ዑለሞች አላ ስብ አደምን ፈጥሮት ሩህ ሳይነፋበት ዝም ጀሰዱን አንጋሉ አስተኝቶት ነበራል ከዛ ኢብሊስ መቶ ያው ከኛ በፊት የብሊስ ተፈጥሯል እና ዝም ብሎ ጠዋፍ አደረገው አየው በደንብ ቃኘው ይባላል ከዛ አየውና ካደ ለዚ ላ የምልኩ በጥንሁ ይሄ ማለት ይሄ ዝርያውም የሱም ዛራ ይሄም ሆዱን መቆጣጠር ማይችል ነው ሆድ ካለው ሆዱ ለሆዱ ሲል ብዙ ነገሮችን ያደርጋል ሃይማኖትን ይቀይራል ለሆዱ ሲል ስልጣን ለማግኘት ሲባል ወንድሙን ይገላል ለሆዱ ሲል ወይም ለገንዘብ ሲል ብዙ አይነት መጥፎ ነገርን የሚፈጽም ነው በማለት ተናገረና ምን አለ ለኢንሱሊት አለየ ላዓሲ አንተን አላህ በኒለ የበላይ ካደረገ እንደው አያደርገውና አንተን እኔ ላይ የበላይ ካደረገ የሰው ልጅ ሸይጣን የበላይ ከሆነ ማለት ነው አምጽሃለሁ አልታዘዝህም ጠላት ሆናለሁኝ አለው ወለኢንሱሊት ሱሊቱ አለይከ ለአህሊከነከ አለው እኔን ደግሞ አላህ በአንተ ላይ የበላይ ካደረገኝ እኔ አንተ ላይ ታላቅ ከሆንኩኝ ደግሞ ከምድረ ገጽ አጠፋለሁ የመኖር መብትህን እነፍጋለሁኝ አለ ይባላል ኢብሊስ እና ይሄ እንዳለ ሆኖ ጀነት ከገቡ በኋላ እንደው አህል ካላ አላ ሸጀረቲን ሁልዲን ወሙልክ የብላ እዚህ ጀነት ውስጥ ገብተ ዘውታሪ የምትሆንበትና እንደዚሁም ደግሞ የማይበሰብስ የሆነ ስልጣን የምታገኝበትን ነገር ላመቻችል ሆ ያለው ለአደም ይባላል ጀነት ውስጥ ከዛ አደም እሺ ብሎ ጆሮን ሰጥቶ ሲሰማው ይህን ዛፍ ብለዋለሁ ይህን ቅጠል ብላ ሲለው ያህን ቅጠል አላህ ደግሞ ሁሉንም ቅጠል ብሉ ብለዋቸዋል ይህችን ቅጠል ስትቀር ብሎ አላ ስብን ተናግሯል ያቺ ቅጠል ምንድነች ነው አላ ነው የሚያውቀው ስለዚህ እሷን ቅጠል እንዳት በሉ ሌሎችም ብሉ ብሎ አላ ሲል የሰው ልጅ አትንከ የተባለው መንካት ይፈልጋል በተፈጥሮ በባህሪው ከዛ ያችን ቅጠል ኢብሊስን በሰወሰው መልኩ አላ እኮ ይህን ቅጠል እኮ አትብላ ብሎኛል አለው አትብላ እኮ አላ እኮ ያለህ እኮ ላ አን ተነ መለከይን አው ተና ሚ ልካሊዲን ከመላይካዎች እንዳትሆን ዘውታሪም እንዳትሆኑ እኮ ፈልጎሆኑ አ ትብላ ለ እንጂ አሁን ላ ብላ ብሎ ናትብላ ማለት ምንድነ ሚጎዳህ ነገር ብሎ አለው ብቻ ፈወስወሰ ለ ሸጣኑ ሸጣን ወሰወሳቸው አደ ምንዋን እንብላ ምና መባባል ጀመሩ በሉ አላ ሃ ፈበደት ሰውአትሁማ ወጠፊቃ የክሲፋኒ አለይማ ሚወረቅ ልጀና በሉ አትብሎ የተባሉትን ሲበሉ አካላቸው በአጠቃላይ ተገለጸባቸው ይላል አካላቸው ተገልጾባቸው እፍረተገላቸውን አፍረው ከጀነት ቅጠል እእየበጣጠሱ አካላቸው ላይ በተለይ አፍረተገላቸውን መሸፈን ጀመሩ ታሪኩ ረዥም ነው ለማሳጠር ያህል እዚህ ቦታ ላይ አላ ስኑ ላ ቃል ኢብሊስንም አባረረው እነሱንም ደግሞ አንድ ላይ ሲናገር ቃል ሚንሃ ጀሚን ባዕድኩም ሊባዕድን አድውን ወለኩም ፊ ልአርድ ሙስተቀሩን ወመታኡን ኢላሂን እርስ በርሳችሁ ጠላታማቶች ስትሆኑ የሰው ልጅና ሸይጣን ማለት ነው ከዚህ ከጀነቴ ውጡ ብሎ አባረራቸው ውጡ ብሎ ካባረራቸው በኋላ ኢብሊስን ፈና አለይከ ላዕነት የሰው ልጆች ሞት እስከ እስከ መጨረሻ ድረስ በአንተ ላይ የኔ እርግማን አለብኝ ፈخرج منها فإنك ከረጅም ከኔ ራህመት የተባረርክንህና ውጣ አለው አላ ብሊስም አደምና ሐዋን ግን ወደ ምድር ውረዱ እዛ ምድር ላይ የምትኖሩበትን ነገር አመቻችላችሁ ወደ እኔ እስከምትመለሱ ድረስ ይሄን ጀነት የምታገኙት ተውብታችሁ ወደ እኔ ተመልሳችሁ መልካም ስራ ላይ ስትመለሱ በመልካም ስራ ላይ ስትመቻችሁ ነው ይሄን ጀነት ማግኘት የምትችሉት ብሎ አላህ አባረራቸው አደም አገር ሓዋ ጅዳ ይላሉ ለሞች እንግዲ ከዛ በኋላ ከብዙ ዓመታቶች በኋላ ተገናኙ ዓረፋ ተራራለይ እዛንትን ካሉ በኋላ ላ ስ ሸጣን እንዶ ሰወሳቸ ይናገራል እሱ እዳታለላቸ ይናገራል ነገር ግን እሱም ምክንያት እንዲያደርጉ ደግሞ አላ አልፈቀደም ሰው ወንጀል ሲሰራ ሸጣን ሰወሰይ ብሎ ሸጣን ምክንያት ማድረግ አላህ ጋር ብቁ ምክንያት አይደለም ተቀባይነት ያለው ምክንያት አይደለም እነሱም አደምና ዋ። ቃላ ረበና ዘለምና አንሰና ሁለቱም ልባቸው በተሰበረ ልብ ሆነው ጌታችን ወይ ነፍሳችንን በድለናል ወን ለም ተፊር ለና ወንጀላችንን ማትመረን ሆነ ማታዝንልን ከሆነ ወተርሐምና ለነኩን ሚ ልካሲሪን ካላ ዘንክልን ከከሳሪዎች እንውናለን አሉ የሰው ልጅና የአደም ልዩነታቸው ለይ ነው ይላሉ የሰው ልጅና የኢብሊስ የሰይጣን ልዩነት ማለት ነው ሰይጣን ጥፋቱን ካጠፋ በኋላ ተመልሶ እዛው ጥፋት ላይ መመለስ በጥፋቱ ላይ መቀጠል ነው የሚፈልገው የሰው ልጅ ጥፋት ካጠፋ በኋላ ግን ነው ይላል አሁንም ከዚህ በኋላ መወሶስ የለብኝም አሁን መመለስ አለብኝ አላህን ይቅርታ መጠይቀ አለብኝ ብሎ ልቡ ይሰበራል አደምን ከፈጠረው በኋላ አላ ታላ ወይዝ ቃለ ረቡከ ሌልመላይከት ላይ አደም ፈሰጀዱ ላ ኢብሊስ አባ ወስተክበረ ወካነ ሚን ልካፊሪን ሁሉም ስጁድ ሲያደርጉ ኢብሊስ ግን ስጁድ አላደርግም አለ እምቢ ያለ ኮራ ከካፊሮችም ሆነ ይል ሌላ ቦታ ሲናገር ሚን እንደው ለፈጠርኩት አካል ለዚውም የሰው ልጅ አላ በእጁ የፈጠረን ሰዎች ነን በእጁ የፈጠራቸው አራት አሉ ነው በእጄ ለፈጠርኩት ፍጡር ለምንድን እንደ ንሱ ጅዳላ ብሎ ሲለው እንዶ አስተክበርታም አምኩን ተሚነል አሊ ኮርተ ነው ወይስ አንተ የበላይ ከሚሉት ሰው ሆነ ነው ብሎ አላህ ብሎ አለው ሌላ ቦታ ላይ ኢብሊስ ሲመልስ ሚላል ቃለ አነ خير منه እኔ የሚለው ነገር አንድ ሰው እኔ ማለት ከጀመረ መጥፊያው መንገድ ተመቻቸ ማለት ነው በቃ የሚጠፋበት መንገድ ነው እኔ ካለ ማንም ሰው እኔ ማለት የለበትም እሱ እሷ እነሱ ይሻላሉ የሚል ነው እንጂ እኔ አለሁኝ እኔ በልጣለሁኝ እኔ ጥሩ ነኝ እኔ እሻላለሁ እኔ አሊም ነኝ እኔ እንትን ነኝ ይሄ ነው የሚያጠፋን ኢብሊስ ያጠፋው እኔ ማለቱ ነው قال انا خير እኔ اني كسو اشاللهኝ እበልጣለሁኝ አለ ለምን خلقتني من نار وخلقته من طين اني كسات يفترقو እሱ ደሞ ከምን ነው يفترقو ከጭቃ ሌላ ቦታ ላይ ይሄን ሲያብራራው ምን ይላል አአስጁዱ ሊምን خلقت ጤና እንደው ከጭ ቃል አካል ከሳት የተፈጠረ ስጁድ ያደርጋል እንዴ በፍጹም ስጁድ አላደርግም አለ አያችሁ የመጀመሪያው ምድር ላይ ሰማይ ላይ የተፈጠረ የመጀመሪያው ወንጀል ምንድ ነው ኩራት ነው አንባገንነት ነው ይሄ ደግሞ የኢብሊስ ተግባር ነው ማንም ሰው ኩራት ካለበት የአምባገንነት ስሜት ካለበት ሰዎችን እጮቅናለሁኝ እበድላለሁኝ ካለ ይሄ ማንም ከታች ከቤት እንጀምር አንድ የቤት አባወራ ልጆቹ ላይ ሚስቱ ላይ እንደፈለኩ ወራጫለሁ እንደፈለኩ አደርጋለሁ ስፈልግ አበላቸዋለሁ ስፈልግ በራ ብሎ መብት አልተሰጠው አንድ ሰው በደለኛ ለመባል አንድ የቤት አባ ወራ አባትም ይሁን ወንድም የቤት የሚካድማቸውን የሚያስተዳድራቸውን ሰዎች እያለው የሚያስርብ ከሆነ ለወንጀል ይሄ ብቻ ይበቀዋል ጃሃንም ለመግባት ይሄ ወንጀል ብቻ ይበቀዋል አንተን የሚጠብቀው ቤተሰብ ራጧት ምሳ ምናምን እንጀራውም ዳቦም ሁሉንም የሚጠብቀው ካንተ ነው እያለ አንተ ውጭ ላይ ለጓደኛ እኔ ካልጋበዝኩ ትላለ የ500 ብር የ1000 ብር ጫት ገዝተ ትጋብዛለ ታክሲ ስትገባ እኔ ካልከፈልኩ ብለ እቧከረዩ ትፈጥራለ ሚስ ጫዋልቋል ሚጥሚጥ አልቋል በርበሬ አልቋል እ ጤፍ አልቋል ስትል ፊትህን ኮሶ ታደርገዋለ የመጨረሻ የምጥፎነት ምልክት ይሄ ነው ማንን ታሸነፋለ ሲባል ሚስቴና ላይ ይባላል ሰውየው ቤት ሲመጣ ጀግና የሚሆን ሰው አለ ውጭ ላይ ድመት የሚሆን ሰው አለ ሲቀጥል ደግሞ ወደ ቀበሌ ተመጣለ ቀበሌ የምታስተዳድረውን ሰው የቀበሌ አስተዳዳሪ ሆነ ሁሉንም በፊት ማስተዳደር አለብ እነሱ ላይ የበላይ ስልጣንን ተጠቅመ የሀገር መሪም የከተማ አስተዳደርም ሊሆን ይችላል ከንቲባም ሊሆን ይችላል የሀገር መሪም ሊሆን ይችላል እያንዳንዱ እኔ ዝቅ ብሎ ራሱን ዝቅ አድርጎ ሁሉንም በፍትህ ማስተዳደር ሲችል አንደኛ አርሽ ጥላስር ከሚጠለሉ ሰዎች መካከል ምንድነው ኢማሙን አህዲል አሉ ነቢ ሰላም ፍትሐዊ መሪ ነው አንባገነት ስሜት ያልተሰማው ሰው ቅድም እንዳልነው ቤት ውስጥ የሚበላውን ነገር የከለከለ መጥፎ ለመባል ጃሃንም ለመግባት ይሄ በቀዋል ብቻ እንደተባለ ሁላ ሪዝቁ ርቆት ገንዘብ አቶ እንደ ዛሬ ቤተሰቦቼ ለልጆቼ ለሚስቴ ለአባቴ ምን ይላቸው ልግባ እንደ እጅ ላይ ኪሴ ላይ የለ ከማን ልበደር ምን ብላቸው ምላ ብሎ የሚጨነቅ ከሆነ ደግሞ አሉ ነቢዩ ሰላም እዩ የሚጨነቅ ከሆነ ወላሂ ምንም አይነት ኸይረ ስራ የማስምረው ወንጀል በዚህ ብቻ ይማርለታል ሰላት ሰግዶ የማይማርለት ወንጀል ጾም የማይማርለት ወንጀል ሐጃ ሐጅጆ የማይማርለት ወንጀል ሰደቃ ሰድቆ ዘካ ምንም አድርጎ የማስምረው ወንጀል በመጨነቅ ብቻ ወንጀሉ እርግፍ ይላላል ምን ላብላቸው ቤተሰቦች በማለቱ ብቻ ስለዚህ ኩራት مدرية ستيد يتبوت أعرارك متيد كونه كني ليلة ما نالين متل كونه بقرش عافية رقك متيد كونه ولا تمشي في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طول على الله سبحانه وتعالى مدر لين دو يتبوت أعرارك يتكفز كاتيد بتاع تحتو ميدو كو سوو تشادو كرات اللبس سي لبس طور اللبس سي لبسو باهرياچو ميقيرو سوو تشادو الله غار بتاع ميترجمو متفو سووش ኢነከለንተሪቀል አርደ መሬትን በስት ገባ ምን ብትነጠር ይል ምንም ብትኮፈስ መት ተብላ መሬት አተሰነጠቀለህም ለንተብሉል ጂባ ለጦላ ም ዘፍን ምን ያህል ብትወጣጠር ተራራን አታክርም ይል ስታል አልዩ ና ብ ጣሊን ሰው ሲኮፈሳዩትና አንተ ማነቴን ታቃለ ብለ ሲ አድቃለ አሉት ልይ አኪሮ ጂፋ በይነዛሊከ አዎ ጅማሪ ንፍጥ ነው ፍፃሚ ጥንብ ነው በንፍጥና ጥንብ መካከል ደግሞ ህይወት አለይም ብለ ጥሩ ለብሰ በልብስ ተሰትረ በተለያዩ ነገሮች በቤት በመኪና በምን በስልጣን ተሰትረ ትኖራ ለ ላይ ተሸክመ የምትሄደው ግን የሚከረፋ የሆነ ነገር ነው ዞረ የምትጠቀመውን ሰገራ ዞረ የምትጠቀመውን ሽንት ዞረ ማየት ትፈልገው አካል ላይ ግን ሆዴ ላይ ተሸክመ የምትሄደው ይሄ ሰው ታዲያ ኩራት ያምርበታል ጅማሪያችን ንፍጽ ተናፍጠን አፍርጠ የምንጥለው ንፍጽ አይል መጨረሻችን ሰው ሲሞት እኮ ቤት ውስጥ ሬሳ ባል ሲሞት እኮ ሚስቱ አቅፋው እኮ አንድ ቀን አትተኛ ማብረው አይጥ እንዳይበላው ትላትሎች እንት እንዳይሉት እንዳያጠቁት ምናምን ሳጭ እንትን እያለች እስከ ፍጻሜ እስከ ቀብሩ ድረስ ተጠብቀዋለች እንጂ እሱም እንደዛ ይጠብቃታል እንጂ አንተ እናትህን ብትሆን እናት አንተንም ቢሆን ልክ እንደዛ ታደርጋለች እንጂ እንደ ሌላው ጊዜ ያቀፍ ለተኛ ማንም አይጠ ጥንብ ነው የሰው ልጅ ክርፋት አለው በጣም ይከረፋል በጣም ይሸታል ያሸታው ቤት ውስጥ እንዲቀመጥ ማንም ሰው አይፈልግም አውጥቶ መወርወር ማንም ሰው ይፈልጋል ስለዚህ ይሄ ሰው ኩራት አይገባውም ኩራት ለኔ ነው የሚገባኝ ይኸውላ ነገር ፈጥሮ አንተን ፈጥሮ የሚያበላ የሚያጠጣ ስልጣን ብጁ ያለው አካል አላህ ላይ ብቻ ነው ኩራት የሚገባው ስለዚህ ኩራት በኛ ላይ አያምርምና የአላህን ስልጣን መጋፋት ነው አላህ በዚህ ነገር ላይ ደግሞ አይደራደርምና ኩራትን አላህ ከውስጣችን እንዲያወጣልን አላህ ልንለምነው ይገባል ኩራት ከብዙ ኸይር ነገር እንቅፋት ይሆናል ይሸፍንብናል ስለዚህ አላህ ኩራት ከሚኮሩ ሰዎች አላህ ይጠብቀን በኩራት ከይር ነገርን ከሚሸፈንባቸውም ሰዎች አላህ ይጠብቅን እያልኩኝ ምን ሰዎች አላህ አድርገን ዝቅ ብለን ሌሎች የምናከብር ሰዎች አላህ አድርገን እያልኩኝ የዛሬ ንግ በዚህ ያበቃለህኝ ወቢላ ተፊቅ ሰላሙ አሌይኩም ወረመቱላ ወበረካቱ